መስታወት ፊት ቆሜ እንዲህ ላለሁ በለስ ፍሬ ባትሰጥ ሎሚ መሽተት ቢሳናት እሊ ላባብት ለብስ ወፌን ድንጋይ ቢጫናት ሰማይ እንዳለት ቢወቀር ጊዜ ደክሞት ቆመው ይቀር ጨረቃ አመድ ብትቅም ፀሐይ ጥርሷን ብትለቅም ስልጣኔን ነቀዝ በልቶት ኦና ቢሆን አገር ምድሩ ፒራሚዶች በአንድ ሌሊት የኩበት ክምር ሆነው ቢያድሩ ተፈጥሮ ለሕዝብ ቅነሳ ሰው በሰው ላይ ብታስነሳ አንዱ ካንዱ ቢተራረድ ጠፈር በከል ቢጋረድ ሙሴን ባህር ቢበላው የኖህ መርከብ ቢሰጥም ሕይወት ምስጢር ባትገልጥም የድል ድርሻዬን ጥዋ ጭላጭ ሳይቀር እስካጣጥም የምሻውን እስከማገኝ ለመሸነፍ እጅ አልሰጥም እንኳን ተስፋ ጢም አልቆርጥም።